ባሰፉ ቀርስሩ በአም ትረፉ በከንፈር ትረፉ አንድ ቀን ተኝቼ ዜማ መጣ መሃል ላይ ያለችው ዜማ ሄደደተ ሄደደተ ወይጋማ በሚባል ይሄን ዜማ በሚደርሱ ለዚህ ስልጣን ወይ ለዚህ ማረግ ይሄንን ሙገሳ ለማረግ የተፈቀደላቸው ደሞ ሰዎች አሉ ሌሎች يسبي سنا يناتو اقامي غاري بدنا في سوي بقينوريك يكني منا فوتوريك يسبي سنا يناتو اقامي غاري عند سو مياواروت منفساتشون ميردا طرناچون مياق فرس جادو ايش كورونا لبس اللي قايرس اغري اسطكو دمدم طال اوريدي لبسو ውሃ ቦታ ስለነበረ ቅዝቃዜው ከውሃ ጋር ነው ያገናኘው ማለት ነው። ያንን አካባቢ በጣም ብዙ በብዙ መንገድ መጠቀም እፈልጋለሁ። ያንን በረከት በማግኘቴ መደንገጤ ነው ኦሬዲ ብለስ ስትሆን ውስጥ ሲፈወስ ትደሰት በቃ ያ ስፕሪት ያ መንፈስ ወደ ውስጥ ሲገባ የሚሰማ ስሜት አለ አይደል? ከዛ አንጻር ሰው አይዋላየው ብቻ ሳይሆን ከጀርባው በጣም ብዙ መስዋዕትነት ይከፈልበት ለመለማመድ ትንሽ እንቅስቃሴ ለማድረግ ስሞክር ከላይ ወደታችን በጀርባ ያለኝ የመጣውት ነው። በመደንገጥ ሁሉም ስራውን አቆሞ ነው ትልቅ ትልቅ ድንጋጤ ተፈጠረው። የመጀመሪያውን ዘፈን 2 ደቂቃ ለዘፈንኩ ከንፈሬ አበጠ መንቀሳቀስ ወይ ከንፈሬ መንቀሳቀስ አልቻለም። የቅዝቃዜው ኃይል ማለት ብር ስንሰጣቸው ብር አልቀበልም ታስታውሱ ለምን በራሳቸው ሊያደርጉ